የኢቢኤስ ቲቪ ቀጥታ ስርጭት በድረገጽ በኢቢኤስ ቲዩብ ተጀመረ። ተወዳጆቹን የኢቢኤስ ቲቪ ፕሮግራሞች፣ ድራማዎች፣ ቶክ ሾው፣ ወቅታዊ ዝግጅት፣ ስፖርትና ሌሎች የመዝናኛ ዝግጅቶቻችንን አሁን በድረገጽም በቀጥታ እንዲከታተሉ ኢቢኤስ ቲዩብ አዲስ አማራጭ ይዞ መጣ። በኢቢኤስ ቲዩብ በኢቢኤስ ቲቪ የተላለፉትን ፕሮግራሞች በድጋሚ ከመከታተሉም በላይ አሁን ስርጭታችንን በቀጥታ በኢንተርኔት መታደም ይችላሉ። ስርጭታችንን በድረገጽ ለመከታተል በቀላሉ ebstube.tv ብለው ገብተው ኢቢኤስ ላይቭ የሚለውን አማራጭ በመጫን በቀላሉ መከታተል ይችላሉ። ኢቢኤስ ቲቪ የእርሶ ተቀዳሚ ምርጫ።